What do you got? What's up, bro? You got money in your pockets? No, man, I don't. ስጥልኝ እንዴት ናችሁ? ሰለሞን ገብሬ ወይም ሶል ቢሊ ነኝ። ለዛሬ ይዤላችሁ የመጣሁት ቤዚክ ኪክ ውሹ ጂት ኩንዶ ማርሻል አርት I think the whole name ነው። so ውሹ ታይኳንዶ ጂት ኩንዶ ሁሉም ስፖርቶች አንድ የሚያደርጋቸው እግር አሰነዛዘር፣ ሁላችንም የምንሰራው እግር አሰነዛዘር አንድ ነው። የተለየ ነገር የለውም። ይሄ ታይኳንዶ ኪክ ምናምን የሚባል ነገር የለውም። እንደየአሰራራችን ምናልባት መልኩ ሊለያይ ይችላል። ግን ዛሬ ላይ አሁን ማሳያችሁን ኪኮች ሁላችንም ልንጠቀማቸው የምንችል መሰረታዊ ኪኮች ናቸው። እነዚህ ኪኮች ግን በስፖርቱ ወይም በእንቅስቃሴያችን ላይ ወይም ወደፊት ከፍ አድርገን በምንሰራቸው ጃምፕ ኪኮች ላይ ቀላል የማይባል አስተዋጽኦ አላቸው ማለት ነው። እነዚህ አስተዋጽኦአቸውን የምታዩት በምንድነው? አንዳንድ ሰዎች ታች ቤዝ ላይ መሰረት ላይ ያላስተካከሉትን እግር ከፍ ብለው ሊያስተካክሉት ሲሞክሩ ያለው በጣም ድካም ነው። ከነበረኝ የማስተማር ኤክስፒሪየንስ ያገኘሁትና በብዙ ሰዎች ላይ ችግር ሆኖ የማየው ነገር ምንድነው? ታች ላይ በደንብ ያልሰሩትን እንቅስቃሴ ላይ ሲደክሙ ያለው በጣም ከባድ ነው። መጀመሪያ ከሁሉም ጃምፕ ኪኮች በፊት ቆመን የምንሰራው ስራ ላይ ነው በጣም መጠንከር ያለበት። እነዛ ነገሮች ገብተው እግራችን እንዴት መውጣትና እንዴት መምታት ወይም እንዴት መሰንዘር እንዳለበት ካልገባን ከዛ በኋላ የምንሰራቸው ነገሮች በሙሉ ድካም ነው የሚሆኑት ማለት ነው። ስለዚህ እንደዛ አይነት ስህተት እንዳንሰራ ዛሬ ቤዚክ የሆኑ እንቅስቃሴዎችን ወይም ቤዚክ ኪኮችን አሳያችኋለሁ። ፍሮንት ኪክ ከመስራታችን በፊት ፊት ለፊት እንቆም። ሰውነታችንን ፊት ለፊት አድርገን መጀመሪያ እግራችንን እናነሳው። ማድረግ ያለብን ነገር ቢኖር እግራችን ከፍ እንዲል የምንፈልግ ከሆነ መጀመሪያ ማንሳት ያለብን ጉልበታችንን ነው። የምንፈልገው መጠን ማንሳት ካልቻልን የምንፈልግበት ቦታ መምታት አንችልም። ምክንያቱም ጉልበታችን እታች ነው። እግራችንን ወደ ላይ ለማንሳት ብንሞክር ራሳችንን ባላንስም ያሳጣናል፣ እንደምንፈልገውም ሊሆን አይችልም። ራውንድ ኪክ፣ ራውንድ ሃውስ ኪክ የሚባላል። ራውንድ ሃውስ ኪክ ማለት እግራችንን ከውጭ ነው ይዘነው የምንመጣው። ከውጭ ይዘን የመጣነው እግር በውጭ በኩል ነው የምንመታው። ለሁሉም ነገር ግን ጉልበታችን ከፍ ማለት ወሳኝነት አለው። በተለይ ከፍ ያለ ኪክ የምንፈልግበት ሌቭል ወይም ከፍታ የሚመጥን እግራችን ከፍታ መነሳት አለበት። ጉልበታችን መነሳት መቻል አለበት። ለምሳሌ ሳይድ ኪክ ስንሰራ እግራችን መጀመሪያ ወደ ውስጥ ነው የሚሰበሰበው። ላይክ እንደ ስፕሪንግ እንደዚህ አጣምን ወደ ውስጥ አምጥተን ከዛ ነው ወደ ውጭ መዘርጋት መቻል ያለበት። ከዛ ዞር አድርገን ከዚህ ከሽንጣችን ወይም ከሂፕአችን ነው ወደ ጎን መሰንዘር መቻል ያለብን። ስትራይክ መምታት የምንችለው በዛ መልኩ ነው መሰንዘር ያለብን የሚገለበጥ። ለዚህኛውም እንዳልኳችሁ ጉልበት መነሳት አለበት። ለሁሉም ነገር ከፍታ የምናስብ ሰዎች እግራችን ጉልበት መነሳት የሚችለው በጣም ጥሩ ስትሬች ሲኖረን ነው። ስትሬች ደግሞ ቤዚክ ነው። በተለይ ማርሻል አርት ባለሙያዎች ከሆናችሁ ተቻለ መጠን ጥሩ ፍሌክሲቢሊቲ ሊኖራችሁ ይገባል። አለያም ግን ያው ጃምፕ ኪክ ላይ ማዘውተር ይቻላል፣ መደጋገም ይቻላል። ሁክ ኪክ ይባላል። ሁክ ኪክ ማለት እግራችንን ይዘነው እንመጣና ወደ ውጭ ነው የሚገለበጠው። ለዚህኛውም እንዳልኳችሁ ጉልበት መነሳት አለበት። ለሁሉም ነገር ከፍታ የምናስብ ሰዎች በጣም ጥሩ ስትሬች ሲኖረን ነው። ስትሬች ደግሞ ቤዚክ ነው። በተለይ ማርሻል አርት ባለሙያዎች ከሆናችሁ በተቻለ መጠን ጥሩ ፍሌክሲቢሊቲ ሊኖራችሁ ይገባል። ቀጣይ ቪዲዮ የአክሽን ፊልም መስራት ለምትፈልጉ ልጆች አክሽን ፊልሞች እንዴት መሰራት እንዳለባቸው አንዳንድ መንገዶችን አሳያችኋለሁ። የተለያዩ አክሽን ፊልሞችን እስካሁን ድረስ እያየን እንገኛለን። ፊልሞቹ አድገው አሰራራቸው ተቀይሮ ሰዎቹ ስታይላቸው በሚገርም ሁኔታ አሳማኝ አድርገው እያመጡ በጣም ልባችንን ሲያንጠለጥሉ የኖሩ በጣም የሚገራርሙ ፊልሞች አሉ። እነዚህ ፊልሞች እንዴት እየተሰሩ ለኛ እንደሚቀርቡና ከስራ በፊት ያላቸው ነገር ምን እንደሚመስል ለማሳየት እሞክራለሁ። Brian, you're up. Remember Owen Shaw? This is his big bad brother. We'll be in hunting.
እንገናኝ ድረስ ለዛሬ በዚህ ዘግቻለሁ። መልካም ጊዜ፣ መልካም ቀን ለሁላችሁም። በቀጣይ ቪዲዮ እንገናኝ።